ውድ የሴላሾ ፕሮግራም ተከታታዮች፣ ፕሮግራማችን በይፋ ተጀምሯል። ዛሬ ትልልቅ ከእድሜያችሁ በላይ የሆነ ስራዎችን ይዛችሁልን መጥታችኋል። በአስር ዓመትሽ አንድ ልጅ አለሽ። እማ ዋሽተሽኛል፣ እማ ዋሽተሽኛል፣ አንቺን እየራበሽ እኔን አጥግበሻል። እማ ዋሽተሽኛል፣ አንቺን እየጠማሽ ለእኔ ውሃ ሰጥተሻል። በአፍሪካ ትንሿ ህፃን ሞዴል ነሽ። ልጆች ታለንታቸውን አውቀው በዛ በደንብ ጠንክረው እንዲሰሩ ከትምህርታቸው ባሻገር ነው። ወላጆችና ተላላቆችን ደግሞ የምመክረው የልጆቻቸውን ፍላጎት ካወቁ በኋላ እነሱን አሁን ማገዝ አለባቸው። ወላጆች የልጆቻቸውን መብት ወይም ህልማቸውን ማሳካት አለባቸው። ስቴላሾ ሀገር ምርኩስ። ሀገር ማለት ምንድን ነው ትርጉሙ? ከያሉበት መጥተው ከጎኑ አካል ቆሞ ሀገሬ ሀገሬ እያሉ ቢጠሯት ቃላት ብቻቸውን ምርኩዝም አይሆኗት። ኑ እንሰባሰብ ስለ ሀገራችን፣ የጋራ መኖሪያ ናትና እናታችን። ስቴላሾ ሰላም፣ እንዴት ናችሁ? ውድ የሴላሾ ፕሮግራም ተከታታዮች፣ ፕሮግራማችን በይፋ ተጀምሯል። ስቴላሾ እንዴት ናችሁ? በምንዬ ፍቅርዬ እንዴት ናችሁ? ሰላም ናችሁ? እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ሰላም፣ እንዴት ናችሁ? ውድ ስቴላሾ ፕሮግራማችን ተከታታዮች፣ ፕሮግራማችን በይፋ ተጀምሯል። ዛሬ እንግዶቼ ደግሞ ሁለት ህጻናቶችን የጋበዝኩላችሁ፣ ነገር ግን ስራቸው የልጅ ያልሆነ ወይም ደግሞ ትልልቅ ስራ የሰሩ በእድሜያቸው ትልልቅ ስራ የሰሩ ናቸው። እንግዲህ ቆይታ የምናደርግ ይሆናል፣ አብራችሁ ሁኑ። ነው በምኔ እንኳን ደህና መጣሽ። እንኳን ደህና ቆያችሁ። ፍቅርዬ እንኳን ደህና መጣሽ። እንኳን ደህና ቆየ። እኔ በደንብ አውቃችኋለሁ። እስቲ ደግሞ ለተመልካቾቼ እራሳችሁን አስተዋውቁልኝ። እሺ፣ ስሜ በእምነት ወልደርፋይል ይባላል። አምስተኛ ክፍል ነኝ። 10 ዓመቴ ነው። እንኳን ደህና መጣሽ በድጋሚ። አመሰግናለሁ። ስሜ ፍቅር አሸናፊ ይባላል። 7 ዓመቴ ነው። ስንተኛ ክፍል ነሽ? አንደኛ ክፍል። እንግዲህ ዛሬ ትልልቅ ከእድሜያችሁ በላይ የሆነ ስራዎችን ይዛችሁልን መጥታችኋል። ከበምንዬ ልጀምርና 10 ዓመትሽም ስለሆነ ከአንቺ ልጀምርና በአስር ዓመትሽ አንድ ልጅ አለሽ። ታምኛለሽ? እማ ዋሽተሽኛል የተሰኘ አንድ መጽሐፍ ለአንባቢያን አድርሰሽልናል። 10 ዓመት ላይ አንድ መጽሐፍ ማበርከት ትልቅ ስራ ነው። እስቲ እንዴት ጀመርሽው? መቼ ጀመርሽው የሚለውን ደግሞ አጫውችን። እሺ፣ በመጀመሪያ ከድሮም ጀምሮ ብዙ ፕሮግራሞች ላይ አባቴ ያሳትፈኛል፣ እናቴም ማለት ነው። እናም ደግሞ ብዙ መጽሐፎችን የግጥምም ተረተረትም አነባለሁኝ እና ግጥም ችሎታዬ ነው እና እያደግኩኝ ስመጣ ወደ 7 ዓመቴ ላይ አባቴ የምገጥማቸውን ግጥም አየና በትምህርትሽ ጎበዝ ከሆንሽ ግጥምሽን በአስር ዓመትሽ አሳትምልሻለሁ ብሎ ቃል ገባልኝ። ከዛ በኋላ እየተማርኩኝ በስልፍ ሰዓቴ ደግሞ እየገጠምኩኝ ለማሳተም በቅቻለሁ። ቴክ ፋይቭ ፍቅር እያንቺ ጋር ልምጣ። በአፍሪካ በኢትዮጵያ ብቻ አይደለም፣ በአፍሪካ ትንሿ ህፃን ሞዴል ነሽ። እንግዲህ ከዚህ በፊት በአፍሪካ ትንሿ ሞዴል ተብሎ በ11 ዓመቷ አይተናል፣ ሰምተናል። አንቺ ደግሞ አሁን 7 ዓመትሽ ነው። በ7 ዓመትሽ የአፍሪካ ትንሿ ሞዴል ተብለሽ እየሰራሽ ነው ያለሽው።
እስቲ እንዴት ጀመርሽ እና መቼ ጀመርሽ? የጀመርኩት በመጀመሪያ ከሁለት አመቴ ጀምሮ ከቴሌቪዥን ላይ የሞዴሊንግ እያየሁ ከነሱ ጋር አብሬ እያየኋቸው ካረግ ነበር እና እናቴ ይህን አባቴ ይህን እያልኩ አስቸግራቸው ነበር እና በዛ አጋጣሚ አባቴ እና እናቴ ይህንን አጋጣሚ አይተው ወደ ሞዴሊንግ ተቋም አስገቡኝ። ፍቅርዬ፣ እኔ ስሰማ እንግዲህ በስድስት አመቷ ነው ሞዴሊንግ የጀመረችው ተባለ። ያ ማለት ከአንድ አመት በፊት ከአንድ አመት በፊት የት ነው መጀመሪያ ትምህርት ቤት የጀመርሽው? የጀመርኩት መጀመሪያ አፍሮ ፊገር ሞዴሊንግ ስኩል፣ ቀጣይ ደግሞ በሱ ሰርተፍኬት አግኝቼ ወደ ኒውሃ ሞዴሊንግ ስኩል ገባው። እዛም ተመረቄ ሁለተኛ ሰርተፍኬቴን አግኝቻለሁ። ዋው! በምንዬ መጽሐፍሽን የጻፍሽው በክረምት ወቅት ነው። እንግዲህ ክረምት ወቅት ላይ ደግሞ ሁላችንም የምናውቀው ልጆች በቫኬሽን የተለያዩ ሀገራቶች የሚያዩበት የሚዝናኑበት የሚጫወቱበት ወቅት ነው። እናንተ ደግሞ ስራሽን መስሪያ ታይም ማድረግሽ ምን ተሰማሽ? የተሰማኝ ደስታ ነው። እናም ደግሞ እንደ ሌሎች መዝናናት እፈልጋለሁኝ። ደግሞ እናትና አባቴም ያዝናኑኛል። ነገር ግን እኔ በመዝናናትም ብሆን ባለኝ ሰዓት እጽፋለሁኝ። ከዛ ወደ አጀንዳዬ መገልበጥ ነው። ስለዚህ ክረምት ላይ ነው አይደለ ይሄ ስራ የተጀመረው? ምን ያህል ጊዜ ቆየ? ምን ያህል ጊዜ ፈጀብሽ? ከድሮም ጀምሬያለሁ፣ ግን መጽሐፍ ለማሳተም የሰራሁት ክረምት ላይ ነው። ከክረምት እስከ ታህሳስ 25 ድረስ ወደ 6 ወር ያህል። አዎ፣ ወደ 6 ወር ያህል ፈጀብሽ። ከዛ ለህትመት በቃ? አዎ። ምናልባት የአንባቢያን አስተያየት ለየት ያለ የአንባቢያን አስተያየት ገጥሞሻል? አዎ። ታገል ሰይፉ በአስር አመቷ ውስጥ የተደበቀ 60 አመት አለ ብሎኛል። እሱን ደስ ያለኝ። ተቀብለሻል? እያየሁት ነበረ መጽሐፍሽ ላይ። እንግዲህ ትልቅ ገጣሚ እዚህ ስቱዲዮ ጋብዤ ግጥም አለማስባል ትንሽ ነውር ነው እና አንድ ግጥም ብትይልን። እሺ፣ ይቅር እንባባል ዝም ብለን አኔ ሰው በሰው ሲነካ ወዳጅ በወዳጁ ይጨክናል ለካ። ይቅር እንባባል ስለ አብሮነታችን ተባብረን እንኑር በእናት ሀገራችን። ሀገርን እንጠብቅ ተሳስረን በፍቅር አንድ ላይ ለመጓዝ እንባባል ይቅር። ደስ ይላል። እዚህ ጋ እንግዲህ በጣም በርካታ ሰዎች አስተያየታቸውን ጽፈውልሻል። ከዛ መካከል ገጣሚ ታገል ሰይፉ የልጅ ግጥም አይመስልም፣ በሳል ሰው እየፈለጋችሁ አንብቧት፣ እያነበባችሁም ተገረሙ። እንዴት እንደሆነ ባላውቅም በአስር አመቷ ውስጥ የተደበቀ 60 አመት አለ ይለናል። ተቀብለሻል? 60 አመት አለ። ይሄ ማለት በጣም በሳልነትሽን ጎበዝ ልጅ መሆንሽን ነው የሚያሳየው። ምን ተሰማሽ ታዲያ? በጣም ደስ ብሎኛል። ክረምት ወርን እንደ ማንኛውም ህፃን እንግዲህ በጣም ልጅ ነሽና እንደ ማንኛውም ህፃን መዝናናት ላይ ሳይሆን ወደ ስራሽ ወደ ሞዴሊንግ ነው ትኩረት የምታደርጊውና እስቲ ይሄንን በማድረግሽ ደግሞ ምን ይሰማሻል? ይሄንን በማድረጌ ደስታ ይሰማኛል እና እኔ እንደ ሌሎቹ መዝናናት፣ ሌላ ሀገር መሄድ ምናምን እፈልጋለሁ። ግን በጣም ትኩረት ማድረግ የሚያስፈልገኝ ግን ስራ ላይ ስለሆነ ስራዬን ብቻ መስራት አለ። ሞዴሊንግ ስራዬ ሆኗል ብለሽ ታምኛለሽ? በቃ እንደ ስራ ነው አይደለም የምታየው አሁን? ከዚህ በኋላ እኮ አሁን ትልልቅ ሀገራት ላይ ምናልባትም በዓለም ደረጃ እየሄድሽ ስራዎችሽን የምታስተዋውቂበት ሁኔታዎች ይፈጠራሉ አይደል? ከዛ ደሞዝተኛ ነው የምትሆኙ፣ ትጋብዥናለሽ። ምናልባት ይሄንን ስራ ስትሰሩ የሚያግዛችሁ ሰው አለ ወይ? በምን ያንቺ ጋር ልምጣና? እኔ ግጥሞችን በራሴ ነው የምገጥበው። ነገር ግን አባቴ ያይልኝና የሚስተካከል ነገር ካለው ይህንን አስተካክለኛል፣ ከዛ አስተካክለዋለሁ። እናቴም ያግዙኛል። እና ደግሞ በጀርባ አስተያየት ላይ ያሉት እነ ታገል ሰይፉ፣ እነ ደረጀ ብለን ብዙዎቹ ያግዙኛል። አስተያየት መጨረሻ ላይ ሰጥተውኛል። ስለዚህ ቤተሰቦችሽ በጣም ከጀርባ ሆነው እያገዙሽ ነው ማለት ነው። ፍቅርዬስ ማን ነው በደንብ የሚያግዝሽ? በጣም የሚያግዘኝ አባቴ ነው። ይሄንን ሳጠፋ ታይ ይሄ አይደረግም ብሎ ያስተካክለኛል። ደግሞ
አብዛኛውን ነገር ስትሳሳት ይሄ እንደሱ አይደለም እንደዚህ ነው ብሎ ይነግረኝ። ስለዚህ በደንብ የሚያግዝሽ ቤተሰቦችሽ እናት አባትሽ ናቸው። ከዛ በተጨማሪ ደግሞ አባትሽ በጣም ያግዝሻል። በምኒ አንቺ ጋር ልምጣና አባትሽ ወልደ ሩፋኤል የቢኒ ምዕራፍ በሚል እናቀዋለን ምዕራፍ ፕሮሞሽን መስራችና ባለቤት ነው። ብዙ ማስታወቂያዎችን ብዙ የሙዚቃ ክሊፖችን ሰርቷል። ኪነ ጥበብ ምናልባት በቤተሰብ ነው ሊባል ይችላል። ያው እነሱ ለምናገር አባቴ ነው እንደዚህ ግጥሞችን ምናምን የሚያነበውና ፕሮግራሞች ላይ ምናምን ያሳጥፈኛል እና ብዙ ጊዜ ደግሞ ክፍሌ ውስጥ መጽሐፍ ያመጣ ያስቀምጣል። የዛኔ አዲስ መጽሐፍ ሳገኝ አነባለሁ። ለዛ በዛን የተነሳሳሁት። ዋው ደስ ይላል። እንደው ከመጽሐፍሽ አንድ ምትወጂውን ግጥም በይልኝ። እሺ የመጽሐፍ ርዕስ የሆነውን ማዋሽተሽኛልን ልላችኋለሁ። እማ ዋሽተሽኛል፣ እማ ዋሽተሽኛል፣ አንቺን እየራበሽ እኔን አጥግበሻል። እማ ዋሽተሽኛል፣ አንቺን እየጠማሽ ለኔ ውሃ ሰጥተሻል። እማ ዋሽተሽኛል፣ እኔን አስተኝተሽ አንቺ እንቅልፍ አጥተሻል። እማ ዋሽተሽኛል፣ እኔን አስደስተሽ አንቺ ተከፍተሻል። እማ ዋሽተሽኛል፣ ከዚህ በኋላማ የዕለት ቀኔን ደስታ ለአንቺ ሰጥቻለሁ። እኔ እየተከፋው አስደስትሻለሁ። እኔም እየተራብኩ አንቺን አጠግባለሁ። እኔ እንቅልፍ እያጣው አንቺን አስተኛለሁ። እኔ እየተጠማው አንቺን አጠጣለሁ። ባለውለቴ አመሰግናለሁ። ስሚኝማ እናቴ፣ ሳቅሽም ሳቄ ነው ኩራትሽ ኩራቴ፣ ለቅሶሽም ለቅሶ ጉዳትሽ ጉዳቴ። ዘላለም ኑሪልኝ ክብር አለም እናቴ። አመሰግናለሁ። ዋው በምን ቴክ ፋይቭ ልብ የሚሞላ ግጥም ነው። ማለት ልጅ ነሽ፣ በልጅነትሽ የእናት ፍቅር የእናት ስሜት ገብቶሽ በዚህ ደረጃ መጻፍሽ ደስ የሚል ነገር ነው። ደግሞ በአንቺ አንደበት ሲነገር እንዴት ደስ እንደሚል እውነቴን ነው የምነግርሽ። ምን ተሰምቶሽ ይህንን ልጽፍ ይቻልሽ? ምክንያቱም አሁን የኔ እናት ብቻ ሳይሆን የብዙ እናቶች እነሱ እየተራቡ ጠግብ ያለው እያሉ ነው እና ለልጆቻቸው የሚመግቡት። አሁን ደግሞ ከዚህ በኋላ እኛ እንክሳቸዋለን በማለት አስብ ሰርተን ተምረን ደግሞ ቤተሰቦቻችንን የምንጦርበት አይደል? ዋው ደስ ይላል። ለዛ ማረግ ያብቃቸው። ደግሞ እንድትዝናኑ እንቆቅልሾችን አዘጋጅቼላችኋለሁ። አለመበለስ ያስቀጣል። ዝግጁ ናችሁ? ፍቅር አንቺ ጋር ዞሮ ዞሮ መግቢያው ጭራሮ። አይ አይ በትክክል ተመልሷል። ለበምኒ ጸጉሯን አበጥራ ገበያ የምትወጣ ሱፍ ሱፍ። አልተቻላችሁም፣ ጎበዝ ናችሁ። እሺ ሰው ሳይቀምስ የምትቀምስ ማማሲያ ማማሲያ። አይተሻል እንዴ? ጎበዝ በትክክል ተመልሳል። ጠዋት ተነስታ መሬት የምትልስ መጥረጊያ። እንዴ ምንድን ነው? ተነጋግራችሁ እንደገባችሁት። እሺ ምግቧ የሚጣፍጥ ጦሯ የሚያሳብጥ ላለመመለስ ነው እንዴ? እሺ ሲገዙት ጥቁር ሲጠቀሙት ቀይ ሲጥሉት ግራጫ ከሰል። በቃ እኔ ትቻለሁ። ጎበዞች። ሞቶ የማይቀበር ወድቆ የማይሰበር ስም። በትክክል ተመልሷል። የመጨረሻ ለበምንዬ 12 ተመልካች 2 ደናሽ። እሱን አላውቀው ሞክሪ። ጀበናና ሲኒ አይደለም። ቅጣት አዘጋጅልሻለሁ። ቅጣቱን ባይሆን ጓደኛሽ ታግዝሽ ታግዣታለሽ። ሙዚቃ አሊያም ደግሞ የትምህርት ቤት መዝሙር ሊሆን ይችላል፣ ዝፈኝልን ነው። ከዛ መልሱን እነግርሻለሁ። የትምህርት ቤት ኳስ እናሸንፍ የምንዘፍነው ዘፈን ነው። እኛ ነን ሻምፒዮን፣ አሃ አሃ አሃ፣ እናሸንፋለን፣ አሃ አሃ አሃ፣ የድል ዋንጫችንን፣ አሃ አሃ አሃ፣ አብረን እንስማለን፣ አሃ አሃ አሃ፣ አንደኛ ነን፣ አንደኛ ነን እኛ፣ የሜዳ ላይ ንጉስ፣ ለማንም አንተኛ፣ አንደኛ ነን፣ አንደኛ ነን እኛ፣ የሜዳ ላይ ንጉስ፣ ለማንም አንተኛ። ፍቅር ሳታግዝ ጨረስሽ።
መልሱ ሰዓት ነው። በጣም ደስ የሚል ግን ኳስ እንዴት ነው? ትደግፊያለሽ? ምን ትጫወቻለሽ? እንጫወታለሁ፣ እደግፋለሁ። ትጫወቻለሽ ኳስ? እጅ ባለ ሁለት ሙያ። ፍቅርዬ አንቺ ጋር ልምጣና ሞዴል በመሆንሽ በተለይም ደግሞ በአፍሪካ የመጀመሪያ ወይም ደግሞ ትንሿ ሞዴል በመሆንሽ ምን ይሰማሻል? በጣም ደስታ ይሰማኛል። እና በዚህ አጋጣሚ ቤተሰቦች መጀመሪያ ይህንን ፈጣሪን አመሰግናለሁ። ደግሞ ለቤተሰቦቼ፣ ለአሰልጣኞቼ፣ ለካቴድራል መምህራን በሁሉ አመሰግናለሁ። የእነሱም እገዛ ተጨምሮበት ነው በዚህ የበቃሁት ነው አይደል? ዋው ደስ ይላል። የተለያዩ ኤቨንቶች ላይ ፕሮግራሞቻችሁን፣ ስራችሁን ታቀርባላችሁ። በምዬ ግጥምሽን፣ ፍቅር ደግሞ ሞዴሊንግ ሄደሽ ትሰሪያለሽ እና ይህንን ምናልባት እናንተ ልጆች ስለሆናችሁ ማን ነው ኮንታክት የሚያደርግላችሁ ወይም ደግሞ ይህን ስራ የሚነጋገርላችሁ ማን ነው? እኔ አባቴና እናቴ ናቸው። በተለይ አባቴ ነው ብዙ እንደዚህ የስነ ጽሁፍ ስራ ስለሆነ እሱ ያለበት ከነ መድረክ አዘጋጆች ጋር ይነጋገራል። ስለዚህ በዛ አጋጣሚ አቀርባለሁ ማለት ነው። ስለዚህ አሁን እኛ ደውለን አባታችሁ ጋር እኔ አሁን ለምሳሌ አባታችሁ ጋር ነው ቀጥታ የደወልኩትኝ እና በእምነት እንፈልጋታለሁ ፍቅር እንፈልጋታለሁ ብዬ ነው የነገርኩት። ስለዚህ የሚፈልጋችሁ ሰው ከአባታችሁ ጋር ኮንታክት ያደርግና ከዛ ወደ መድረኩ ትመጣላችሁ ማለት ነው። ፍቅርዬስ በአባትሽ በኩል ና። ፍቅርዬ አንቺ ጋር ልምጣና አፍሮ ፊገርና ኒው ሀብ የተሰኙ የሞዴሊንግ ትምህርት ቤቶች ላይ ተምረሻል። ኢንተርናሽናል የሆነ ደግሞ ሰርተፍኬት ነው አግኝተሻል። ምን ያህል ጊዜ ሁለቱም ላይ ቆየሽ? አፍሮ ፊገር ላይ 6 ወር፣ ኒው ሀብም ላይ 6 ወር። አጠቃላይ 1 አመት ተምር ያለው። እንደገና ኒው ሀብ አሁንም እንደረሰው እየሰለጠንኩ እየቀጠልሽበት ነው። በጣም በርችልን። በምን እያንቺ ጋር ልምጣና አንድ ግጥም ብትደግሚን ምን ይመስልሻል? እኔ ልምከራችሁ ስለ ህይወታችሁ፣ ጥላቻ ድብድብ ንቀት ይቅርባችሁ። ልብ በሉ ስሙኝ መልእክት አለኝ እኔ። ድብድብ ጥላቻ በቀል ነው ኩነኔ። ምን ጥቅም ይገኛል ከጥላቻ ክፋት? ምናለ ብናስተውል ሀገሬ ሳይደክማት። ድሮ አባቶቻችን ስለኛ ሞተዋል፣ በጦር ሜዳ ሁሉ ለሀገር ተዋድቀዋል። ያ ሁሉ ቀርና ሀገር ተሸበረች፣ በገዛ ልጆቿ በጣሙን ታመመች። በዚህ ዘመን ትውልድ መጠላላት ባሰ፣ መገፋፋት በስቶ ፍቅር ተቆረሰ። ልብ ያለው ልብ ይበል እኔ ልንገራችሁ፣ ቆማችሁ አስቡ ስለ ሀገራችሁ። እናንተ ሰንፋችሁ ኢትዮጵያን ብትከፋት፣ ንቁ ትውልድ አለ ደርሶ የሚደግፋት። በርችልን። እሺ ይበል ብለናል። በምንዬ ተመልካቾቼ፣ ቆይታ እያደረኩ የምገኘው ከሁለቱ እንቁ ታዳጊ ልጆች ጋር ነው። የሰሯቸው ደግሞ ስራዎች አሉ። የእነሱን ስራዎች ደግሞ ተመልክተን እንመለሳለን። አብራችሁ ነው ነው ስሜ በእምነት ወልደ ረፋኤል ትግስት ይባላል። የመጡት ኬኬጂቢ ነው። አሁን የምነግራችሁ የራሴን ዝግጅት ነው። እድሉን ስለሰጣችሁኝም አመሰግናለሁ። ኢትዮጵያ ሀገሬ፣ እማማዬ፣ ክብሬ፣ ኩርአት ማረጌ፣ በፍቅርሽ አድጌ ቀስ በልጽጌ አኮራሻለሁ ሀገሬ። ባንቺ ነውና መከበሬ፣ ክብርና ኩራት ሬግነኝ እናቴ። ኢትዮጵያዬ፣ እማማዬ፣ ኢትዮጵያዬ፣ መመኪያዬ። ስላዳመጣችሁኝ አመሰግናለሁ።
ተመልካቾቼ ተመለከታችሁትን ይመስል ነበር። እንግዲህ እንደ በእድሜያቸው ከእድሜያቸው በላይ ነው እየሰሩ ያሉት ይበል ብለናል። በእምንዬ አንቺ ጋር ልመለስና ከምትወጁ የፈለግሹ ከአንቺ ስራ ውጪ የሆነ አንድ ግጥም። እሺ፣ መገንጠያ ከሚለው መጽሐፍ አጋራዊ ደጀኔ ከጻፈው ላይ በጣም ልብ የሚነካ ግጥም ጽፏልና ከዛ ላይ ማነብላችሁ። ተስፈኛው፣ ማሙዬ ትንሹ ብጣቂ ለባሹ መንገድ ዳር ቁጭ ብሎ እማ አባ ብሎ ነፍሱን በቅጥ ሳይወቅ ለምን ነው የሚያድረው? ምናልባትም እኮ ጊዜ ቢወጣለት ማሙሽ አባባ ነው። ጠውልጎ የማይቀር አእምሮ የሚፈካ የሚበላ አግኝቶ ፊደልን ከነካ ማን ያውቃል አንድ ቀን አድጎ ተመንድጎ እናየው ይሆናል ሀገር አሳድጎ። ዋው ደስ ይላል። በዚያው በነካጅሽ ደግሞ የራስሽን ስራ አንድ ድገብልንና። በእኔ ነው ዘመኑ ሀገሬ ኢትዮጵያ ውብ ሆነሽ የማየው ልክ እንደ ፈንድሻ ፈክተሽ የምመለከተው ሰላም ፍቅር ተከናንበሽ ልጆችሽን በስርሽ ታቅፈሽ ደስታ ሰፍኖብሽ የምትታዩው እመኝኝ ሀገሬ ዘመኑ በእኔ ነው። ዋው ደስ ይላል። በእምንዬን ከዚህ በኋላ ምናልባት ቀሪ ዘመንሽን በምን አይነት ስራ እንጠብቅሽ? እኔ ግጥሙን ጎን ለጎን በማድረግ የቲያትር ስራ እመርጣለሁ፣ ወይም ደግሞ ቲያትር መስራት። አዎ፣ ቲያትር ጎን ለጎን የሚሆንልኝ ከሆነ ደግሞ የሴቶችና የእናቶች መፍት ተከራካሪ መሆን እፈልጋለሁ። ፌሚኒስት? አዎ። እሺ፣ በምን ዙሪያ? ምክንያቱም አሁን እናቶችና ሴቶች ሊጎዱ ይችላሉ ወይም ደግሞ ሊመቱ ይችላሉ ጥቃታቸው ላይ። አዎ፣ እንደዛ ሊደረጉ ስለሚችሉ ለዛ መብታቸውን መከራከር እፈልጋለሁ። አለውላችሁ እያልሽ ነው። በጣም ደስ ይላል። ስለዚህ በእምንዬን በቲያትር ጎን ለጎን ደግሞ በግጥሙ የተለያዩ የግጥም መድብሎችን አሳትማ ትልልቅ መድረክ ላይ በቲያትር እየሰራች እንዲሁም ደግሞ ለሴቶች ለእናቶች ጥቃት ይቁም ብለሽ ጥብቅና ቆመሽ እናይሻለን። በጣም ደስ የሚል ሀሳብ ነው። እግዚአብሔር ሀሳብሽን ይሙላልሽ። ፍቅርዬስ? እኔ ደግሞ በዛው ከትምህርቴ ጋር እንዳይጋጭ እየፈራው ሞዴሊንግን እየሰለጠንኩ በትላልቅ ሀገሮች እየሄድኩ መስ ኢንተርናሽናል ሞዴል ሆነሽ በዓለም ኢትዮጵያን የምታስጠሪበት ቤተሰብሽን ሀገርሽን የምታስጠሪበት ሁኔታዎች ላይ ትልልቅ መድረኮች ላይ እናይሻለን። በስማ የዛኔ ግን እንዳትረሱኝ፣ አደራ ጋብዛቸዋለሁ እና ቃለ ምልልስ አንፈልግም አንመጣም እንዳትሉ ቃል ገብታቸዋል። እውነት ስላገኘዎች በጣም ደስ ብሎኛል። በቃ ጥሩ ቆይታ ነው ያደረግኩት፣ በጣም ደስ ብሎኛል። እሺ ደግሞ በትልልቅ መድረኮች እንደማገኛችሁ ባለሙሉ ተስፋ ነን። ለአባቴ የገጠምኩት ግጥም ነው። አባቴ፣ ፈጣሪ የሰጠኝ ኩራት ማዕረጌ ራሴን አገኘው በምክር አድጌ፣ መልኬ መስታወቴ፣ ስሜ መጠሪያዬ፣ ብርታት ጥንካሬ፣ መከታ ጋሻዬ፣ ከፈጣሪ በታች አንተ ነህ ህይወቴ፣ በደስታ በሰላም ኑርልኝ አባቴ፣ ክፉ እንዳይነካብኝ እስከ ዕለተ ሞቴ። አይንካብሽ ክፉ የኔ ቆንጆ። ፍቅርዬ ደግሞ በሞዴሊንግ ነው የገባ ነው። አሁንም ደግሞ ወካርገሽ ፋሾ ታሳይናለሽ። ስቴላሾ እንግዲህ የተመለከታችሁትን ይመስል ነበር። በጣም ደስ የሚል የሚያስደንቅ ስራ ነው ፍቅር ያሳየችን። እንግዲህ ደግሞ አሁን ወደ በእምንዬ ልመለስ። ፍቅር አንቺ ጋር ልምጣና የአንድ አመት ልምድ አለሽ ወይም ደግሞ የአንድ አመት ቆይታ አደረግሽ በሞዴሊንጉ። ምንድን ነው ከባዱ ነገር ላንቺ? የከበደሽ ነገር ምንድን ነው? ለእኔ ከባድ ነገር ምንም የለም። አይከብድሽም? ይህን ነገር የምትሰሪው ምናልባት ከትምህርትሽ ጎን ነው? ትምህርትሽን ይነካብሻል? አይ። መቼ ነው ትሬኒንግ የምታደርጊው?
ቀዳሚ ነሁት እና ክረምት ላይ ትምህርት በማይኖረኝ ሰዓት። ስለዚህ ከትምህርትሽ ጋር አይጋጭብሽም፣ ጎን ለጎን ለማስኬድ ይቻላል። በጣም ደስ ይላል። በምንያ አንቺ ጋር ልመለስና ምንድነው ግጥም ስትጽፊ ከባዱ ነገር ወይም ደግሞ የከበደሽ ምንድነው? እኔ ምንም የሚከብደኝ ነገር የለም። ነገር ግን ሰው በመሃል ገብቶ የሚያወራኝ ምናምን ከሆነ ሀሳቤ ይሰረቃል። ስለዚህ ያን ግጥም ሎስት አደርጋለሁ ማለት ነው። ምናልባት ወንድሞችሽ ቤተሰብ ምናምን ሲያወሩሽ ሊጠፋብሽ ይችላል። ዋው! ስለዚህ መልእክት አስተላልፊላቸው ብለው ለሁሉም ነው። አሁን ግጥም ሲነበብ እናንተ ስለማታውቁት ስሜትም ሊሆን ይችላል። ነገር ግን የሚረብሽ ሰው አያስፈልግም። ስለዚህ አትረብሽላለሁ። ትኩረት አድርጌ እንድሰራ እባካችሁ አትረብሹኝ። ደስ የሚል መልእክት ነው፣ ይደርሳቸዋል። በመጨረሻም እናንተ እንግዲህ ትንንሽ ልጆች ናችሁ፣ ነገር ግን ከእናንተ በታች ላሉ እንዲሁም ደግሞ በእናንተ እኩያ ከእናንተም በላይ ሊሆን ይችላል ላሉ የምታስተላልፉት መልእክት አለ ወይ? ከታላቅ ጀምር። እኔ የማስተላልፈው መልእክት ያው ለልጆች ልጆች ታላንታቸውን አውቀው በዛ በደንብ ጠንክረው እንዲሰሩ ከትምህርታቸው ባሻገር ነው። ወላጆችና ታላላቆችን ደግሞ የሚመክረው ልጆች የልጆቻቸውን ፍላጎት ካወቁ በኋላ እነሱን አሁን ማገዝ አለባቸው። ለምሳሌ አሁን አንዳንድ ሰው እንደዚህ ግጥም ሲገጥም ምናምን አትግጠም፣ ይሄ ከትምህርት ጋር ይጋጭባል ብሎ የሚከለክል ሰው አለ። ስለዚህ እንደዛ መደረግ የለበትም። ከትምህርቱ ባሻገር ሰው የፈለገውን ታላንት መስራት ይችላል ነው የሚለው። ስለዚህ አግዟቸው ነው እንጂ መከልከል ሳይሆን አግዟቸው። በጣም ደስ ይላል። ደስ የሚል መልእክት ነው። ፍቅርዬ፣ እኔ ደግሞ ማስተላልፈው መልእክት ወላጆች የልጆቻችሁን መብት ወይም ህልማቸውን ማሳካት አለባችሁ። ስዕልም ሊሆን ይችላል፣ ቋንቋም ሊሆን ይችላል እና ሞዴሊንግ፣ እነሱን ማሳካት አለባችሁ ህልማችሁ እና ልጆች በአጋጣሚ ሞዴሊንግ መግባት የሚፈልጉ ከሆነ ፍርሃት አያስፈልጋቸው። ደፋርና ንቁ መሆን አለባቸው። ምናልባትም አሁን ቤተሰብ ሊከለክል የሚችለው ትምህርታቸውን እንዲማሩ ትምህርታቸው ላይ ፎከስ አድርገው እንዲያጠኑ ስለሚፈልጉ ይሆናል እንጂ የልጃቸውን ስኬት ማየት ሳይፈልጉ ቀርተው አይደለም። ስለዚህ ትምህርታቸውን ግን እያስኬዱ ጎበዝ ተማሪ የሆኑ እንደናንተ ደግሞ ጎን ለጎን የሚፈልጉትን ተሰጠው መስራት ይችላሉ ነው አይደለ መልእክታችሁ? በጣም ደስ የሚል መልእክት ነው። በመጨረሻ ማመስገን የምትፈልጉት ግለሰብ ይኖራል፣ ተቋም ይኖራል? እድሉ ልስጣችሁና ፍቅር እያንቺ ጋር። እኔ መጀመሪያ ማመስገን የምፈልገው ለፈጠረኝ አምላኬ፣ ለቤተሰቦቼ፣ ለአሰልጣኞቼ እና ለካቴድራል መምህራኖች እንደዚህ ለፍታችሁ ጥራችሁ ላባችሁን እየጠረጋችሁ ስላስተማራችሁኝ አመሰግናለሁ። እነሱ ደግሞ በጣም ይወድሻል። በምንዬ፣ እኔ ማመስገን የምፈልገው በመጀመሪያ የፈጠረኝን አምላክ ነው። በመቀጠል ደግሞ ለመላው የኢትዮጵያ ሕዝቦችም ሆነ የዓለም ሕዝብ አመሰግናለሁ ማለት ፈልጋለሁ። እናም ደግሞ እናትና አባቴን፣ ወንድሞቼን፣ ቤተሰቦቼን አስተያየት ለሰጡኝ ሁሉንም አመሰግናለሁ። እና ደግሞ በተለይ በጣም አመስገን የምፈልገው ወታደሮችን ነው። ምክንያቱም አሁን ወታደር እነሱ ሀገራችንን ባይጠብቁልን እኔ እንደዚህ አይነት የተመቻቸ ሁኔታ አይኖረኝም። ስለዚህ ወታደሮችን እጅግ አመሰግናለሁ። ደስ የሚል መልእክት ነው። ስንገባ በበእምነት ግጥም እንዲሁም በፍቅር ሞዴል እንደገባን አሁን ደግሞ በግጥምሽ እንወጣለን አይደል? ስቴላሾ መልካምነት። ሰው ለሰው ካዘነ ምንም ሳያደላ መልሶ ያገኘዋል ዋጋውን ከሌላ። ስሙኝ ልንገራችሁ፣ ጤፍ ዘርቶ ስንዴ አይታጨድም፣ መጥፎ ንግግርም መልካምን አይወድም። ሰው የዘራውን ያጭዳል እንደተባለው ወዳጄ ልንገርህ መልካምነት ለራስ ነው። ስቴላሾ
ተመልካቾቼ ከደራሲ ህፃን በእምነት ጋር የነበረኝ ቆይታ እንዲሁም ደግሞ ከህፃን ሞዴል ፍቅር ጋር የነበረኝ ቆይታ ይህንን ይመስል ነበረ። እንደወደዳችሁት ባለሙሉ ተስፋ ነን። በቀጣይ በሌላ ፕሮግራም በሌላ እንግዳ እንገናኛለን። እኔ አዘጋጅቼ ያቀረብኩላችሁ ምህረት ግዛው ስቴላ ነበርኩ። ቸር ሰንብቱ። ስቴላ ሾው